ሰላም ጠና አስተለን የተከበራችሁ የኢትዮ ካር ሴለርስ ደንበኞቻችን እንዴት አላችሁ? መረጃ ፍጥነት ድርሶ ዩቲዩብ ላይ ሰብስክራይብ በማድረግ የደዉል ምልክቷን ጫኑ። እንዲሁም ቲክቶክ ላይ ፎሎ በተኑን በመጫን መረጃ ፍጥነት ድርሶ ማድረግ ይችላሉ። ዛሬ ዘንድሮ የመጣነው ቶዮታ ፕላትስ 2005 ሞዴል 2 ቁጥር 2A84 ከተራራፊ የለጠፈ አውቶማቲክ በጥንቃቄ በነጻነት የተያዘ ቆንጆ የሴት መኪና ነው። ጎልደን ከለር ወይም ሻምፓኝ ከለር ነው። ከቁርኩም ውጭ ምንም አይነት ችግር የሌለበት በጣም ንጹህ መኪና ነው። ዋጋውም ተመጣጣኝ ነው። ከገበያው ባነሰ ዋጋ 1 ሚሊዮን 600 ሺህ ብር ተብሏል። ስክሪኑ ላይ ስልካችን አስቀምጠንልዎታል። ጧት በጧት በስራ ሰዓት በስራ ቀን ይደውሉልን። ሄደን ቀርበን ተነጋግረን አስፈትሸን ይዘነው የምንመለሰው ቆንጆ መኪና ነው። ላይክ፣ ኮሜንት፣ ሼር እንዲሁም ሰብስክራይብ እንዳይለዩ ያለን ቤት ወይም መኪናዎትን እንድንሸጥሎት ከፈለጉ ደውለው ወይም በቴሌግራም ያናግሩን። ቶዮታ ፕላትስ 2005 ሞዴል 2 ቁጥር 2A84 ከተራራፊ የለጠፈ አውቶማቲክ በጥንቃቄ በነጻነት የተያዘ ቆንጆ የሴት መኪና ነው። ጎልደን ከለር ወይም ሻምፓኝ ከለር ነው። ከቁርኩም ውጭ ምንም አይነት ችግር የሌለበት በጣም ንጹህ መኪና ነው። ዋጋውም ተመጣጣኝ ነው። ከገበያው ባነሰ ዋጋ 1 ሚሊዮን 600 ሺህ ብር ተብሏል። ስክሪኑ ላይ ስልካችን አስቀምጠንልዎታል። ጧት በጧት በስራ ሰዓት በስራ ቀን ይደውሉልን። ሄደን ቀርበን ተነጋግረን አስፈትሸን ይዘነው የምንመለሰው ቆንጆ መኪና ነው። ላይክ፣ ኮሜንት፣ ሼር እንዲሁም ሰብስክራይብ እንዳይለዩ ያለን ቤት ወይም መኪናዎትን እንድንሸጥሎት ከፈለጉ ደውለው ወይም በቴሌግራም ያናግሩን። እናመሰግናለን። ባባይ ቻው።